የነዚያ ዘር የነዚያ ዘር የነዚያ ዘር የንጉስ ወና የናለሚራ ባልቻባ ነፍሱ የናብሳጋ ኃይሉ ከበደ የፈስትራሽ ገበ ጭፈራው ደረሞ የፋኖ ግልገል እምቡሙ እምቡሙ የካሳ ግልገል ደፍሮ አንበሳ ግርማ ያፈራል ካውንት ያገሳ የምን ይልክ ልጅ ያባ መቻለን ወንዱር እንደዚህ ለምርጥ የሚያስገድ የንጉስ ንገይ የንፎፎፍሬ ይወጣቁታል እንደበለበሬ ተነስ ወገኔ ነፍስ ቀድስ አለላለብ ያውለ ቢያዝ እምቡሙ እምቡሙ ሲሸልል ያለ ማንጉር ይዞ የናፍጠኛው ጦር የወንዶች ቁና ነፍሱን ገብሮ ሀገር ሲያጠራ በእናም ሲያስገኝ በዱር በገር ጎራው አረዱሩ ጃል እንዴት ነው ዳር ድንበሩ የሷን ክቡ ቆሜ ቢትረዛ ያ ሶራ شوف لحظه لحظه شوف بسم الله عليك توني ما اصل بالغلط والله አስቸገርከት? አላስቸገርኩም። አሰቃይቻታለሁ። ጠፍቼን ቆን ምትፈልግ ያው ቀበረኝ የምትለው ቶፒክ ማስተውስ ፈልጋለሁ እና ሳየው ይሄን ሲያዩ የሚያለቅሱ ሰዎች ያሳዝኑኛል። በጣም ነው የሚያሳዝኑኝ ማለት እኔና እሱ ጋር የነበረችውን ድራማ ግን ሳስታውሳት ሳቄ ይመጣል በጣም ማለት በቃ ቅበረኝ በቃ ላንተ ሲምፕል ነው ምን አለኝ ድርሻ ቁልፍ እንደዚህ አሽፎኝ እዛ ጋር የሆነች ጥግ ቆመች ቪኤት አለች ጥቁር ራሱ የሚነዳት ያንተ ይዘሜር ነው እንደምንም ብለህ ግን የሆነች የምታምር ነገር በቃ አሪፍ ነገር አረ እኔ በተዋጣ መልኩ አስደስታለሁ ምንም እንዳታስብ ያው ሁለታችንም አሪፍ ያዞንባ ነው ያለን እንጂም ሳትነከው ራሱ ጎርፍ ማድረግ ይችላል ምን ልታረግ መጣ መጀመሪያ እንዴት መጣ አይ በሚለው ማዘር ለማስደሰት ያህል ነው እና ኦኬ ያሉ ታዲያ ጥቀ በቃ የሆነ ሶሪ እናም ብል አስደሰት በቃ የሆነ ሙዱ የሚነገር አይደለም እናንተ ይህኔ እናት እንዴንሽ እንዴንሽ ከዛ ሰኔ ሰውና የሚለውን ነገር ሰው እንዳታስ እንዳትጠራጠር ከስታይሉ አቅም የኔ አባት እወድሃለሁ ቆንጆዬ ነህ እኮ ደግሞ ቆንጆ ነው እኮ ልጅ በጣም ይችን ከመለፍለፌ በፊት ከለራይዝ ካልሆንኩኝ ፍጹም እንደማለወራ ያውቃል ያለ ቆይ ሰው መስዬ ልምጣ ምናምን ብየወጥቼ ነው ማለት አስፈቅደው ነው ያደረከው ያንን ነገር አዎ ላርግ ብለው ምን አለ ቶሎ ተመለስ ይሄንን ድራማ እንዳደረጋችሁ ካንተና ከዮናታን ውጪ ሌላ ማንንም የሚያቅሰው የለም ያለ ዘን ከዛ ምን ተፈጠረ እንገናኛለን ደውላለሁ ስልክ የታለህና ደውላለሁ አለ
ሌላ ጊዜ ምናምን ከዛ እኔም በቃ እንዲህ ነው እንደ ሰው ምናምን ቸርቾች ሁሉ መሄድ አስጠላኝ። ከዚህ በኋላ ግን ይለመልምልሻል። አሜን። ኦይ አግብቷል? አላገባ። ሰርጉን እንመጣለና በጣም ደስታዬ። በሱ ባለህ መንገድ ወይም ባስተማረህ መንገድ ወጣል ወይም መልካም ውጤት ወጣት አግዟል እንደዛ ለማድረግ የባሳውሬ ወጣት me right, baby, I'll give you everything I love.